በዛ ቁጭ ብሎ ያን ነገር ሲያስከለክል ምን እንደምታመጣ ነገር ነው የተማረ መሆን አለ ማለት ነው። ቁጭ ብሎ ያስከለክለዋል ሰርክ እየሰራ አረ ተጣሉ አረ ተጣሉ ተው ተው አትጣሉ በቃ ተራ በተራ አስከርክሩ ምን አለበት ደግሞ እኮ የሆነ ከተቃራኒ እንትን ባይሉ ወደ ወደ ባያረኩት ይከላከላል። አረ ተስማሙ ተደመሩ እንኳን እንኳን ተደመረናል። አሁን ጨዋታውን ልጀምር መሰለኝ። እንዲብላው ይሄደሽ ነው በፊት ከጨዋታው አው አሁን ፍቅሯ ተመልሷል። እስኪ ሂጂና ቀፊው በቃ ይኸው የተላመዱ ሂጂና ቀፊው። አንተ ደግሞ ሌላ ሷት ኢየስ ሰማት የተወሰነ አሀ እንዲህ ነው በቃ ተቃቀፉ ምናምን ተጫወቱ ውጣ እሷ ላይ የወጉን ፈጽሙ ምን እጅ ብቻ መሳም ኧረ በእናትህ ነገር እየውን ሳም ፓንዳ ጉሷ ፓንዳ ቆጥያ ፓንዳ ና እስኪ ና እኔ ጋር ና ና ከእኔ ጋር እኮ እንመሳሰላለን ና ከእነዚህ ሁሉ ሰዎች እኔ ቀርበሃለሁ